ሰላም ሰላም ያጭር ፊልም ቤተሰቦች በዛሬው ቪዲዮ ምዕራፍ 3 ክፍል 10ን የምናስቃኛችሁ ይሆናል። ወደ ዛሬው ቪዲዮ ከመለፊ በፊት እስቲ ክፍል 9ን በትውስታ አንቃኘው። በባለፈው ክፍል ላይ ዴመን ከማይክል ጋር በመስማማት ክላውስ ሊገለው እንደሞከረ ነገር ግን ስቲቨን ወደዛ በመምጣት ዴመንን እንዳስቆመውና የክላውስን ህይወት ሊያተርፍ እንደቻለ ተመልክተናል። ከዚህም በተጨማሪ ክላውስ ህይወቱን ስላተረፈለት ደስተኛ በመሆን ለስቲቨን ነጻነቱን ዳግም እንደሰጠውና ስቲቨንም ክላውስን ለመበቀል አስቦ የክላውስን ቤተሰብ ሬሳ አንድ በአንድ ሰብስቦ እንደወሰደበት ተመልክተን ነበር ያለቀው። እናም ዛሬ ቦን ይህንን ሁሉ ኃይል ወዳገኘችበትና ወደዛ ጥንታዊ ቤት ስትሄድ አሳይቶን ክፍል 10 ይጀምራል። እናም ቦኒ ወደዛ ቤት ከገባች በኋላ ወደ ግራውንድ ክፍል ስትሄድ ብዙ የሬሳ ሳጥን እዛ ውስጥ ተደርድሮ ትመለከታለች። ከዛም ወደ አንደኛው ሬሳ ሳጥን ጋር በመይስ ከፍተው ውስጥ ላይ ክላውስ ተኝቶ ትመለከተዋለች። እንዲሁም በእጁ የኤሌናን አንገት ሀብል ይዞ ስለነበር ቦኒ ከእጁ ላይ አንገት ሀብሉ ልትቀበለው ስትል ሳታስበው ከኋላ ኮሽታ ትሰማና ደንግጣ ስትዞር ተመልክተን የካሜራው ትዕይንቶች ቦኒ ከእንቅልፏ ባና ስትነቃ ያሳዩናል። በመቀጠልም ኤሌና ደግሞ ጧት ላይ ከእንቅልፏ በመነሳት ውጪ ላይ የሮጠችና ስፖርት እየሰራች ነበር። ለሰከንዶችም ያክል ከሮጠች በኋላ ወደ ኋላ ስትዞር አንድ ኮፍያ ያደረገ ሰውዬ እሷ በምትሮጥበት አቅጣጫ በኩል ልክ እንደ እሷ እየሮጠና ወደ እሷ ጋር ሲመጣ ትመለከታለች። ኤሌናም እሷን ሊያጠቃትና ወደ እሷ ጋር እየመጣ ይመስላትና ከሰውየው ለመሸሽ አቅጣጫ እየቀያየረች መሮጥ ጀመረች። በዚህ ጊዜ ሰውየውም ልክ እንደ እሷ አቅጣጫውን እየቀያየረ እሷ በምትሮጥበት አቅጣጫ መሮጥ ጀመረ። ትንሽም ከሮጠች በኋላ ይደክማትና አንድ ዛፍ ስር ቆማ ወደ ኋላ ስትመለከት ሰውየው በአካባቢው አልነበረም። ከዛም ሁሉም ነገር ሰላም መሆኑን ካረጋገጠች በኋላ ተመልሳ ልትሮጥ ስትል ሳታስበው ሰውየው ከፊት ለፊቷ ይመጣና ቅድም ስትሮጥ ትኩር ብሎ እንደተመለከታት እና እሷን እየተከታተላት እንዳልሆነና እንድትረጋጋ ይነግራታል። በመቀጠልም ኤሌና ሩጫዋን ጨርሳ ወደ ቤቷ ከገባች በኋላ ልብሷን በመቀያየር ከቦኒ ጋር በድጋሚ ካፌ ውስጥ ይገናኛሉ። ለቦኒም ሰሞኑ የሚያጋጥማት ነገር በሙሉ እያስፈራት እንደሆነና ክላውስ አሁን ሚስቲክፉል ስለሆነ የፍራቻ ስሜት እያደረባት እንደሆነ ትነግራታለች። በተመሳሳይ መልኩ ቦኒም እሷም እንቅልፏን በተኛች ቁጥር ተመሳሳይ ህልም እያየች እንደሆነና ማታ ያየችውን ህልም አንድ በአንድ ትነግራታለች። በሌላ በኩል ጀርሚ ደግሞ ከታይለር ጋር በመሆን ወደ ጫካ ሄዱና ጀርሚ እንዴት ራሱን መከላከል እንዳለበት እንዲሁም አንዳንድ መሳሪያዎችን አጠቃቀም እያለማመደው ነበር። ታይለርም በዚህ ቀስት ሊሞት እንደማይችልና እሱ ላይ መሳሪያውን እንዲለቅበት ጠየቀው። ጀርሚም በታይለር ሀሳብ በመስማማት የያዘውን መሳሪያ ወደ ታይለር ጋር ሲለቅ ታይለር በቀላሉ መሳሪያውን ይዘውን ያሳየዋል። ጀርሚም ይህንን ነገር በመገረም እየተመለከተው ነበር። ኤሌና ደግሞ ጀርሚን ከቦኒ ጋር ከተጣላ ጀምሮ ልታገኘው ስላልቻለች እሱን እያፈላለገችው ነበር። ከዛም ወደ ባር ትሄድና ባር ውስጥ ከማት ጋር ስራ ጀምሮ ስለነበር አሁን ላይ እንዴት ሆነ በማለት ትጠይቋለች። ባር ውስጥ ያለችው ልጅ ግን ጀርሚ ስራ እንደለቀቀ ትነግራታለች። እንደ ድንገትም ሆኖ ዴመን እዚያው ባር ውስጥ ስለነበር ጀርሚን እንዳላየችውና የሆነ የተፈጠረ ችግር እንዳለ ትነግረዋለች። ዴመን ግን እንድትረጋጋና ጀርሚ እኮ ትልቅ ሰው ነው በማለት ይነግራታል። ይህንንም እያወሩ እያለ ክላውስ ቶኒ ከተባለው ድቅል ጋር ወደ እነሱ ጋር ይመጣና እነሱን ማናገር ይጀምራል። በዚህ ጊዜ ኤሌና ቶኒ የተባለውን ሰውዬ ትኩር ብላ እየተመለከተችው ነበር። ምክንያቱም ይህ ሰውዬ ቅድም ሩጫ ስትሮጥ ከኋላዋ እየሮጠ የነበረውና ወደ እሷ ጋር በመምጣት አንቺን እየተከታተልኩሽ አልነበረም አትፍሪ በማለት የነገራት ሰው ነው። እናም ዴመን ለዚህ ሰውዬ እሱ አውርቷቸው እስከሚጨርስ ድረስ ውጪ እንዲጠብቀው ይነግረውና ይልከዋል። ከዛም ለዴመን እህቱ ርብቃን ለቀናቶች ያክል እንዳላገኛትና የት እንዳለች ካወቀ እንዲነግረው ጠየቀው። ዴመን ግን እኔ አላቅም የት እንዳለች በማለት ሲነግረው ለኤሌና ስቲቨን ከሱ የሰረቀው ነገር እንዳለና ስቲቨንን እንዳገኘው እርጅኝ ይላታል። ቦኒ ደግሞ ህልም ደጋግማ እየተመለከተች ስለሆነ ወደዛ ጥንታዊ ቤት በእውን ትሄዳለች። ከዛም ወደ ውስጥ በመግባት በእያንዳንዱ ክፍል እየተዘዋወረች ስትመለከት የተለየ ድምጽ ይሰማት ጀመር። ከዛም ወደ ግራውንድ ክፍል ስትገባ ሳታስበው ከኋላዋ ስቲቨን ይመጣል። ስቲቨንም ለቦኒ አንቺ አንድ እርዳታ እንድትረጂኝ እፈልጋለሁ በማለት ይነግራታል። ቦኒ ግን አንተ እኮ የክላውስን ህይወት አትርፋ ለምንድን ነው የምረዳክ በማለት ስጠይቀው ክላውስ ቤተሰቦቹን ሆዳቸው ላይ ኦሪጂናል ቫምፓየሮችን የሚገለውን ቢላ በመሰካት በሬሳ ሳጥን ውስጥ አድርጎ እንዳስቀመጠና አሁን ላይ ደግሞ ስቲቨን እኒን ሬሳ ሳጥኖች እንደሰረቃቸው እናም እሷ እነዚህን ሳጥኖች ክላውስ እንዳያገኙ እንድትደብቃቸው ይጠይቃታል። ቦኒም እሷ የዛን ያክል አቅም እንደሌላትና ሬሳ ሳጥኖቹን እንዳይታዩ አድርጋ መደበቅ እንደማትችል ተነግረዋለች። በዚህ ጊዜ ስቲቨን እሷ ጠንቋይ ስለሆነች ለክላውስ ያላትን ጥላቻ እንደሚያውቅ
እናም ይህንን ነገር ለማድረግ መፍትሄ አታጭም በማለት ይነግራታል። ኤሌና ደግሞ ካላሪክ ጋር በመሆነ ቤት ውስጥ ያለች ጀርሚ ወደ ቤት ይመጣል። ከዛም ስትመለከተው ከስራ መባረሩ እንደሰማችና የት እንደነበር ትጠይቃለች። እሱም ከታይለር ጋር በመሆን አንዳንድ ነገሮችን እየተለማመድን ነበር በማለት ይነግራታል። በዚህ ጊዜ ታይለርን ወደ ድቅልነት ክላውስ ስለቀየረው ታይለርን ማመን እንደማይችሉና እሱ ጋር ያን ያህል ቅርበት ሊኖረው እንደማይገባ ትነግረዋለች። በዚህ ጊዜ ጀርሚ ታይለር ራሱ ውጪ እንደሆነና አሁን የምትናገረው ነገር እየሰማት እንደሆነ እንዲሁም እሱ ህፃን ስላልሆነ ከማን ጋር መሆን እንዳለብኝ አትነግሪኝም በማለት ትቷት ሊወጣ ሞከረ። ኤሌና ግን ታስቆመውና ከታይለር ጋር እንዲሆን እንደማትፈቅድለት ትነግረዋለች። በዚህ ጊዜ ጀርሚ ዞር ብሎ አላሪክን ሲመለከተው አላሪክም እሱም በኤሌና ሀሳብ እንደሚስማማ ይነግረዋል። ጀርሚም ወደ ውጭ እንደወጣ ካልፈቀዳችሁልኝ ታይለር ራሱ ወደ ውስጥ ገብቶ አብረን እንቀመጣለን ይላትና ታይለርን ወደ ውስጥ እንዲገባ ይፈቅድለታል። ከዛም ወንበር ሰጥቶት ውስጥ እንዲቀመጥ ሲያደርገው አላሪክ ወደ እሱ ጋር ይመጣና አሁን አንተ የምታደርገው ልክ ክላውስ እንዳናዘዘክ ነገር ነው በማለት ይነግረዋል። ታይለር ግን ሁለቱ በጣም እንደሚለያዩና የተናዘዘ ሰው ግዴታ የተባለው እንደሚያደርግ ነገር ግን እኔ ሁሉንም ነገር አስቤበትና ፈልጌ ነው የማደርገው በማለት ይነግረዋል። በዚህ ጊዜ ኤሌና አሁን ክላውስ ራስክን አጥፋ በማለት ቢነግር ምን ታደርጋለህ ብላ ጠየቀችው። እሱም ክላውስ እንደዛ እንደማይለው ነገር ግን አርግ ካለው እንኳን እንደሚያደርግ ይነግራታል። በሌላ በኩል ዴመን ደግሞ እቤት ውስጥ መጠጥ እየጠጣ እያለ ክላውስ ወደ እሱ ጋር ይመጣል። ከዛም ክላውስ እሱን መጠጥ እንደሚጠጣና እንዲቀዳለት ጠይቆት አብረው መጠጣት ይጀምራሉ። ከዛም ክላውስ ለዴመን ስቴቨን እሱ የሚፈልገውን ነገር እንደወሰደበትና እነዚህም ነገሮች የቤተሰቦቹ ሬሳ እንደሆነ ይነግረዋል። እናም እንዴትም ብለክ ወደ ሚስፎል ተመልሶ እንዲመጣ አድርገው በማለት ይነግረዋል። ዴመን ግን ሊሰማው ስላልቻለ በየቀኑ ቨርቬ እንደሚጠቀም እንደሚያውቅ እናም እሱን ማናዝ ባይችል እንኳን ሌላ እሱ የሚወዳቸውን ሰዎች ማናዝ እንደሚችል በመናገር በስልክ ለአንድ ሰው ይደውልና ቅድም ያልኩህን ነገር አሁን አድርገው በማለት ይነግረዋል። በተመሳሳይ መልኩ እነ ኤሌና ጋም ስልኩን በመዝጋት ወደ እነ ኤሌና ጋር በመሄድ ይቀመጣል። ኤሌና ማነው የደወለልህ በማለት ስጠይቀው ጠቃሚ ነገር አይደለም በማለት ይነግራታል። ታይለርም ሰዓቱን ይመለከትና አሁን እንደረፈደበትና ከዚህ መሄድ እንዳለበት በመናገር ከቤት ይወጣል። በዚህ ጊዜ አላሪክና ኤሌና ወደ አንድ ጥግ ቦታ በመሄድ ሁለቱ መነጋገር ጀመሩ። እናም ታይለር ከዚህ በኋላ ወደዚህ ቤት እንዲገባ ፍቃድ ስለተሰጠው በፈለገበት ጊዜ መግባትና መውጣት እንደሚችል፣ ስለዚህ ይሄ ቤት አስተማማኝ አለመሆኑን ይነግራታል። ይህንንም ብሏት ሁለቱም ወደ ኋላ ሲዞሩ ጀርሚ ከቤት ለቆ ወጥቶ ነበር። ወደ ጠረጴዛው ጋርም ሲጠጉ ጠረጴዛው ላይ ጀርሚን ከሞት የሚያስነሳው ቀለበት ወልቆና እዛው ተቀምጦ ነበር። በፍጥነትም ወደ ውጭ በመውጣት ሲመለከቱ ጀርሚ ምንም ነገር ሳይል መሀል አስፋልት ላይ ቆሞ ነበር። አላሪክም አንድ መኪና ጀርሚን ሊገጨው በፍጥነት ወደ እነሱ ጋር እየመጣ እንደሆነ ይመለከትና እየሮጠ ወደ እሱ ጋር በመሄድ ጀርሚን ገፍትሮ ከአስፋልቱ ያስወጣዋል። ነገር ግን መኪናው ጀርሚን ቢስተውም አላሪክን ግን አግኝቶት ነበር። ጀርሚንም በመኪና ሊገጨው የሞከረው የክላውስ አንደኛው ድቅል ነበር። እናም ኤሌና በፍጥነት ወደ አላሪክ ጋር ትሄድና አላሪክ ከሞት የሚያስነሳውን ቀለበት ማድረጉን ታረጋግጣለች። ጀርሚ ደግሞ ከመሬት ላይ በመነሳት ወደ ኤሌና ጋር በፍጥነት ይመጣና ምን እንደተፈጠረ ራሱ ግራ እንደገባው ይነግራታል። ኤሌናም በስልክ ያዋራክ ማነው በማለት ስጠይቀው ክላውስ ነበር በማለት ይመልስላታል። ታይለር ደግሞ ከነ ኤሌና ቤት ከወጣ በኋላ ወደ ክላውስ ጋር ይሄዳል። ከዛም ምን አደረክ በማለት ሲጠይቀው ጀርሚን በመኪና ሊያስገጨው እንደሞከረ ነገር ግን በሱ ፋንታ አላሪክ መስዋዕት እንደሆነ ይነግረዋል። በዚህ ጊዜ ታይለር ትንሽዬ ማስጠንቀቂያ እኮ ልወስዳለሁ ያልከው ለምንድን ነው እንደዚህ ያደረግከው በማለት ጠየቀው። ክላውስም ለኤሌና ዋነኛው ነገር ቤተሰቧ እንደሆነና በዚህ ነገር ከመጣሁባት የፈለግኩትን ነገር ታደርግልኛለች ይለዋል። እና ኤሌና ደግሞ የአላሪክን ሰውነት ወደ ቤት በማስገባት ከሞት እስኪነሳ ድረስ እየተጠባበቁት ነበር። ዴመን ወደ እነሱ ጋር ይመጣና እንዴት ነው በማለት ይጠይቃታል። እሷም እስካሁን ከሞት እንዳልተነሳ ነገር ግን ቀለበቱን ስላደረገ በትንሽ ጊዜ ውስጥ ከሞት እንደሚነሳ ትነግረዋለች። ዴመንም ጀርሚን ትኩር ብሎ ከተመለከተው በኋላ ለምንድን የእጅህን ጌጥ ያወለከው እሱ ውስጥ ኮቨርቬን ነበር በማለት ይጠይቀዋል። ጀርሚ ምን እንደተፈጠረ እንኳን ግራ እንደገባው እንዲሁም የእጅ ጌጡ ራሱ የት እንደሄደ ግራ እንደገባው ይነግረዋል። ኤሌናም ያወለቀበት ታይለር ነው የሚሆነው በማለት ትነግረዋለች። በዚህ ጊዜ ዴመን ክላውስ ቤት መጥቶ እንደነበርና ስቴቨን የክላውስን ቤተሰቦች ሬሳ አንድ በአንድ እንደሰረቀው እናም አሁን ላይ ክላውስ ይህንን ማስመለስ ይፈልጋል ይላታል። ኤሌናም ሌላ ምንም አይነት አማራጭ እንደሌላቸውና መጀመሪያ ላይ ርብቃን መመለስ እንዳለባቸው ትነግረዋለች። በዚህ ጊዜ ዴመን ርብቃን አስነሷት ማለት ባለፈው አንቺ ስለገደልሻት ገና ከሞት እንዳስነሳናት ካለጠረጠረ አንቺን የምገልሽ በማለት ይነግራታል። በመቀጠልም ኤሌና ለቦኒ ትደውላትና ክላውስ የእሱን ቤተሰቦችን የያዘ አራት የሬሳ ሳጥን እየፈለገ እንደሆነ እናም በአፋጣኝ ካልመለሱለት
አሁን ላይ ጀርሚ ሊገለው ስለሞከረ ቀጣይ ደግሞ ሌላ ነገር ሊያደርግ ይሞክራል በማለት ትነግራታለች። በዚህ ጊዜ ቦኒ ጀርሚ ስለምታፈቅረው ለኤሌና ምን እንዳደርግልኝ ትፈልጋለች በማለት ጠየቀቻት። ኤሌናም በቻርሱ ፍጥነት ስቴቨንን እንዳለፈለገሽ አግኝልኝ በማለት ትነግራታለች። በዚህ ጊዜ ቦኒ ስቴቨንን ማፈላለግ እንደማይጠበቅባቸውና የት እንዳለ እንደምታውቅ ትነግራታለች። ከዛም አሁኑን ወደዛ ጥንታዊ ቤት ነው በማለት ኤሌናና ዴመን መጓዝ ጀመሩ። እዛም ከደረሱ በኋላ ወደው ሲገቡ እዛ ቤት ውስጥ ያሉት የጠንቋይቱ መንፈስ ዴመንን ስለማይወዱት የፀሐይ ብርሃኑ እንዲነካውና እንዲያቃጥለው ያደርጋሉ። በዚህ ጊዜ ኤሌና እሱ ውጪ እንዲጠብቃትና አናግራው ብቻ እንደምትመለስ ትነግሯለች። ዴመንም ወደ ውጪ በፍጥነት ይወጣል። በዚህ ጊዜ ኤሌና ወደ ግራውንድ ክፍል በመግባት ስቴቨን እያለች ደጋግማ ስትጠራ ስቴቨን ወደ እሷ ጋር ይመጣና መነጋገር ይጀምራሉ። ዴመንም ውጪ ላይ ሆኖ ከርቀት የመስማት ችሎታውን ተጠቅሞ የሚነጋገሩትን ነገር እያዳመጠ ነበር። ኤሌናም ለስቴቨን ዛሬ ክላውስ ያደረገውን ነገርና የቤተሰቦቹን ሬሳ በፍጥነት ካላገኘ ጀርሚ እንደሚገለው ትነግረዋለች። ስቴቨን ግን ለክላውስ የቤተሰቦቹን ሬሳ ሊመልስለት እንደማይችልና ጀርሚ ቢሞት እንኳን ይሄ እሱ ጉዳይ እንዳልሆነ ይነግራታል። በዚህ ጊዜ ኤሌና ስቴቨን ላይ የነበራት ተስፋ ሙሉ በሙሉ በመጥፋት በጥፊ ትመታውና ስቴቨንን ሰድበው ከክፍሉ ለቃ ትወጣለች። ከዛም ወደ ውጭ እንደወጣች ዴመንን ታገኘዋለች። ዴመንም እሱ ገብቶ እንዲያናግረውና እሷ ብቻ እንድትረጋጋ ጠይቃት። በዚህ ጊዜ ኤሌና ውስጥ ያሉት እኮ የጠንቋዮቹ መንፈስ አንተ እንድትገባ አይፈቅዱልን በማለት ትነግረዋለች። ዴመንም የመኪናውን ቁልፍ ይሰጣትና ከቆየሁብሽ ሂጂ አንቺ በማለት በፍጥነት ወደ ቤቱ ይገባና የፀሐይ ብርሃኑ የሌለበትን ቦታ እየመረጠ ወደ ግራውንድ ክፍል በፍጥነት ይገባል። ወደ ውስጥም ሲገባ ስቴቨን እጁን አጣምሮ በመገረም እየተመለከተው ነበር። ዴመንም ላናግርህ እፈልጋለሁ ወደዚህ ጋር ጠጋ በል ይለውና ስቴቨን ወደ እሱ ጋር ጠጋ ሲልለት ከአንደኛው ግድግዳ ወደ ሌላኛው እያጋጨው እንዴትም ተታክሎ ከዛ ጥንታዊ ቤት በማውጣት ወደ ውጭ ይወረውረዋል። ከዛም ከዛፉ ላይ እንጨቱን በመቁረጥ ሆዱ ላይ እየሰካበት ባለፈው ክላውስን ሊገለው ሲል እንዳስቆመውና አሁን ደግሞ የክላውስን ቤተሰብ ሬሳ በመውሰድ እሱን ለመበቀል መሞከር ምን የሚሉት ነገር ነው በማለት ይጠይቀዋል። ስቴቨንም እስከ ዛሬ ድረስ ክላውስ እኔ የምፈልገውን ነገር አንድ ባንድ ስለወሰደብኝ አሁን ላይ እኔ ልበቀለው ፈልጌ ነው በማለት ይመልስለታል። በዚህ ጊዜ ዴመን የበለጠ እየተናደደ ይመጣና ሆዱ ላይ የሰካበትን እንጨት እየተጫነው እኔ ልገለው ስል ታዲያ ለምንድን ያስቆምከኝ በማለት ይጮውበታል። ስቴቨንም የአንተን ህይወት ላትርፍል ፈልጌ ነው በማለት መለሰለት። ይህንን ሁሉ ሲነጋገሩ ኤሌና የዴመንን መኪና ቁልፍ ስለተቀበለች ከአካባቢው ለቀ ሄዳ ነበር። ስቴቨንም የአንተን ህይወት ላተርፍልህ ነው ካለው በኋላ ዴመን ስቴቨንን ይለቀውና እሱ መሬት ላይ ቁጭ ብሎ መነጋገር ጀመሩ። ከዛም እንዴት ነው የሚፈጠረው በማለት ሲጠይቀው ክላውስ ሁሉንም ነገር ቀድሞ አስቦበት እንደነበርና አንተ ክላውስን ብትገለው ኖሮ ከሞት ብትተርፍ እንኳን የእሱ ድቅሎች አንተን እንዲገሉ አናዟቸው ነበር በማለት ይነግረዋል። በዚህ ጊዜ ዴመን በድጋሚ እንጨቱን ከመሬት ላይ ያነሳና ሆዱ ላይ ሰክቶበት እኔን ለማዳን በድጋሚ እንዳትሞክር በማለት ትቶት ከዛ ቦታ ለቆ ይሄዳል። ታይለር ደግሞ ጫካ ውስጥ ቁጭ ብሎ መጠጥ እየጠጣ እያለ ጀርሚ ቅድም ባለማመደው መሰረት መሳሪያ ይዞ በመምጣት ሊያጠቃው ይሞክራል። ከዛም ለምንድን ነው እንደዚህ ያደረግከው በማለት ሲጠይቀው ክላውስ አዞት እንደነበርና እሱ ይህንን ባያደርግ ኖሮ እንደሚገለው ይነግረዋል። በዚህ ጊዜ ጀርሚ ከአሁን በኋላ ክላውስ ያለክን ነገር በሙሉ ከምታደርግ ሊያደርግ ያሰበውን ነገር ለእኔ ብትነግረኝ ይሻለኝ ነበር በማለት ትቶት ከጫካው በመውጣት ሌት ሲል ታይለር በድጋሚ ያስቆመውና ክላውስ የቤተሰቦቹን ሬሳ ካላገኘ በስተቀር መቼም እንደማያቆም እና ለእሱም የሚሻለው ቤት ውስጥ ገብቶ አርፎ ቢቀመጥ እንደሆነ ይነግረዋል። ኤሌና ደግሞ ወደ ቤት ስትመለስ አላሪክ ከሞት ተነስቶ ታገኘዋለች። አላሪክም በጣም ስለተጎዳ አቅም እያነሰው ነበር። ከዛም ወደ እሷ ጋር እየጠጋ ያለ ሳሊ ጀምረውና ከአፉ ደም በመጥፋት እዛው መሬት ላይ ይወድቃል። ኤሌናም የተፈጠረ ችግር እንዳለ ስለገባት በፍጥነት ለአምቡላንስ በመጥራት የሚረዱትን ሰዎች ታመጣለች። ሰዎቹም አላሪክን ከመሬቱ ላይ ሊያነሱት ሲል አንደኛው የክላውስ ድቅል ወደ እሷ ጋር ይመጣና ሰዎቹን የማናዝ ኃይሉን ተጠቅሞ ከዚህ ቦታ ለቀው እንዲሄዱ ያደርጋቸዋል። ከዛም ለኤሌና እሱ ደሙን አጠጥቶት አላሪክን ከሞት ማዳን እንደሚችል ነገር ግን እቤቱ ቫምፓየሮች ፍቃድ ካልተሰጣቸው በስተቀር ወደ ውስጥ መግባት ስለማይችሉ አሁን ላይ እሱ ወደ ውስጥ መግባት እንዳቃተ ይነግራታል። ኤሌናም አላሪክ እያሳለ ስለነበር ወደ እሱ ጋር በመጠጋት ምን ማድረግ እንዳለባት ራሱ ግራ ገብቷት እያለ የክላውስ ድቅል ላይ ከኋላ ቀስት ይተኮስበትና እዛው መሬት ላይ ይወድቃል። ኤሌናም የገደለው ሰው ግራ ገብቷት ለማጣራት ወደ ውጭ ስትወጣ ጀርሚ ነበር። ጀርሚም ወደ ቤት ውስጥ እየገባ ድቅል እስካሁን እንዳልሞተና በደቂቃዎች ውስጥ እንደሚነሳ ይነግራታል። ከዛም ከቤት ውስጥ ትልቅዬ ቢላ ይዞ በመውጣት የድቅሉን አንገት ቆርጦ ሲገለው
ኤሌና የጀርሚ ጭካኔ ዘግነኗ ትጮሃለች። ከዛም ጀርሚ አሁን አላሪክን ወደ ሆስፒታል መውሰድ እንችላለን በማለት ሲነግራት ተመለከተ። ዴመን ደግሞ ስቴቨን የነገረው ነገር ሊዋጥለት ስላልቻለ ተመልሶ ወደ እሱ ጋር በመሄድ አብረን ክላውስን መጋፈጥ እንችላለን በማለት ሬሳ ሳጥኖቹን የት ነው ያደረጋቸው በማለት ጠየቀው። ስቴቨንም አሁን ፀሐይ ስለጠለቀችና የፀሐይ ብርሃን ወደ ጥንታዊ ቤት ስለማይገባ ናላሳይክ በማለት ወደ ውስጥ ይዞት ይገባና አንድ ባዶ ክፍልን ያሳየዋል። ዴመንም በመገረም ምንም ነገር እኮ አይታየኝም በማለት ሲነግረው በድጋሚ ትኩር ብለ ተመልከት በማለት እንዲያይ ያደርገዋል። በዚህ ጊዜ ዴመን የሬሳ ሳጥኖቹ እዛ ጋር እንደተደረደሩ ይመለከታል። ከዛም ስቴቨን ጠንቋዮቹ የምታት ኃይላቸውን ተጠቅመው የሬሳ ሳጥኑ እንዳይታይ አድርገው እንደደበቁለትና ክላውስ ወደዚህ ቢመጣ እንኳን እንደማያገኘው ይነግረዋል። በሌላ በኩል አላሪክ ደግሞ ወደ ሆስፒታል ከሄደ በኋላ ይነቃል። ከዛም ከክፍሉ ሊወጣ ሲል ዶክተር ወደ እሱ ጋር ትመጣና በደረሰበት አደጋ አማካኝነት በሰውነት ውስጥ ከሶስት በላይ አጥንት እንደተሰበረና መትረፉ ራሱ ተአምር እንደሆነ ትነግረዋለች። አላሪክም ከክፍሉ ሊወጣ ሲል ዶክተሯ በድጋሚ ታስቆመውና ምንድነ ሚስጥርክ፣ እንዴት ከሞት ልተርፍ ቻልክ በማለት ጠየቀችው። አላሪክም እድል እንደሆነ ይነግራትና ከክፍሉ ለቆ ይወጣል። ኤሌና ደግሞ እነ ስቴቨን ቤት ውስጥ በመሆን ክላውስን ደውላ ወደ እሷ ጋር እንዲመጣ ተደርገውና ክላውስ ለምንድን የጠራሽኝ በማለት ሲጠይቃት ስቴቨንን እስካሁን እንዳላገኘችው ነገር ግን ሌላ ነገር እንዳላት በመናገር ወደ ግራውንድ ክፍል ወስዳ ርብቃ ያለችበትን ቦታ ታሳየዋለች። ከዛም ከአሁን በኋላ ጀርሚ እንደማያጠቃው ቃል እንዲገባላት ታደርጋለች። ክላውስም ቃል ሲገባላት ርብቃን የገደልኳት እኔ ስለሆንኩ ከሞት ከተነሳች በኋላ እኔን ለማጥቃት መምጣቱ አይቀርም በማለት ትነግረዋለች። ክላውስም ይሄ እንዳይፈጠር እኔ እከላከልልሻለሁ በማለት ይነግራታል። ከዛም ርብቃ ሰውነት ላይ የተሰካውን ቢላ እየነቀለ የስቴቨንን አድራሻ እንድትነግረው ጠይቃት። እሷ ግን የት እንዳለ አላቅም በማለት ስትነግረው አሁን ላይ ርብቃን አሳልፋ ስለሰጠችው ጀርሚን እንደማይጎዳባት ነገር ግን ቦኒን ወይንም ካርሎይን ደግሞ ቀጣይ ጎዳቸዋለሁ ይላታል። ከዛም ከመሬቱ ላይ በመነሳት ሀሳቤን ቀይሬያለሁ እንዲሁም ዴመንን የምገለው በማለት ሲነግራት ስቴቨን በእሷ ላይ ተስፋ እንደቆረጠ ለዚህም ጥፋተኛው ማንም ሳይሆን ራስህ አንተ ነህ በማለት ትነግሯለች። ከዛም ርብቃ ስላንተ ማንነት ታውቃለች፣ እናቷን የገደለባት ማይክል ሳይሆን አንተ እንደሆን ካውቃባሃለች በማለት ትነግሯለች። አላሪክ ደግሞ ከጀርሚ ጋር በመሆን ከሐኪም ቤት እየወጣ እያለ ጀርሚ ቀለበቱ ከሞት ካስነሳ ለምንድነው እንድትታመም ያደረገው በማለት ጠየቀው። አላሪክም ከዚህ በሽታ አጋጥሞት እንደማያውቅና ለእሱ ራሱ ይህ ነገር ምንም እንዳልገባው ይነግረዋል። በሌላ በኩል ዴመን ደግሞ ወደ ቤት ከተመለሰ በኋላ ኤሌና ከክላውስ ጋር ያደረገችውን ስምምነት እንዲሁም ርብቃን አሳልፋ እንደሰጠችው ትነግረዋለች። ከዚህም በተጨማሪ ጀርሚ ገና 16 ዓመቱ እንደሆነና ለእሱ እንደዚህ አይነት ኑሮ አይገባውም በማለት ስታዘን ዴመን ሁሉም ነገር እንደሚያልፍ በመናገር ያጽናናታል። ክላውስ ደግሞ ወደ ርብቃ ሰውነት ጋር በመጠጋት ላደረግኩት ነገር በሙሉ ይቅርታ አድርግልኝ በማለት ይነግራታል። ከዛም አንድ ቀን በድጋሚ እንደሚገናኙ በመናገር አይኑን ጨፍኖ ኦሪጂናል ቫምፒሮችን የሚገለውን ቢላ በድጋሚ ወደ ደረቷ ላይ ሰካባትና ከሞት እንዳትነሳ ያደርጋታል። በክፍል 10 የመጨረሻዎቹ ትዕይንት ላይ ኤሌና ለዴመን ጀርሚን እንዲያናዝዘው ታደርገውና ከአላሪክ ጋር በመሆን ወደ ጀርሚ ክፍል በመግባት ዴመን የማናዘዝ ኃይሉን ተጠቅሞ ሚስቲክ ፎልን ለቆ መሄድ እንዳለበትና ሌላ ከተማ ውስጥ በአዲስ መልኩ ኑሮውን አዳዲስ ሰዎችን ተተዋውቆ መኖር እንዳለበት ይነግረዋል። ይህንንም ብሎት ወደ ውጪ እንደወጣ ኤሌና ተከትለው በመምጣት ላደረገላት ነገር በሙሉ ታመሰግነዋለች። እንዲሁም እሱ እዚህ ባይኖር ኖሮ ምን እንደሚውጣት ራሱ እንደማታውቅ ስትነግረው ዴመን ቅድም ስቴቨንን አግኝቶት እያለ ስቴቨን አንድ ነገር እንደነገረውና ክላውስን ያልገደለው እኔን ለማዳን ሲል ነው በማለት ይነግራታል። ከዛም እኔ ግን ወንድሜን በመጥላት የወንድሜን ፍቅረኛ ለራሴ አድርጌ የተመኘዋት በማለት ይነግራታል። ይህንንም ብሏት ትቷት ለሄድ ሞከረ። ነገር ግን ሀሳቡን ይቀይርና አንቺን ለራሴ አድርጌ ከተመኘውሽ አይቀርማስ በማለት ተመልሶ ወደ እሷ ጋር በመምጣት ይስማታል። ኤሌናም ዴመን ያደረገው ነገር ምንም ሳይመስላት ልታስቆመው እንኳን አልሞከረችም ነበር። ዴመንም በመጨረሻ ደናደሪ በማለት ትቷት ሲሄድ ተመለከትንና ክፍል 10 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች ቪዲዮውን ላይክ፣ ለዚህ ቻናል ደግሞ አዲስ የሆናችሁ ሰብስክራይብ በማድረግ የአጭር ፊልም ቤተሰብ እንድትሆኑ በአክብሮት እየጠየቁ ለዛሬ በዚሁ አበቃው።